በአብዛኛው የዓለም ሀገራት የቫለንታይን ቀን በየዓመቱ ፌብሩዋሪ 14 ይከበራል። በዓሉም በቅዱስ ቫለንታይን ስም በከረሜላ፣ አበባ፣ ካርዶችና ስጦታ በፍቅረኞች መሃል በመለዋወጥ የሚከበር ነው። ለመሆኑ የቫለንታይን ቀን ከየትና መቼ ነው የተጀመረው? የበዓሉ ታሪክና የተሰየመበት ቅዱስ ሰው ማን ናቸው? ይህ እስልምና ከየት ነው የመጣው? ዛሬ ከሮማዊ የባዕድ አምልኮ ልፕኪሊያ እስከ የቪክቶሪያ እንግሊዝ የካርድ ስጦታ ድረስ ይዘናል። ተከታተሉ። ፌብሩዋሪ የፍቅር ወር እንደሆነ ይታወቃል። እንዲሁም አሁን የምናውቀው ቅዱስ ቫለንታይን ቀን በክርስቲያንና በጥንታዊ ሮማዊ ይከበራል። ግን ቅዱስ ቫለንታይን ማን ናቸው? እንዴት ከዚህ በዓል ጋር ተዛመዱ? የካቶሊክ ቤተክርስቲያን ቢያንስ ለሶስት የተለያዩ ቫለንታይን ለተባሉ ሰዎች ዕውቅና ሰጥታለች። ሁሉም ሰማዕት የሆኑ ናቸው። አንድ ታሪክ ቫለንታይን በ3ኛ ክፍለ ዘመን በሮም ያገለገለ ቄስ እንደሆነና ንጉሱ ዳግማዊ ክላውዲዮስ ካገቡና ቤተሰብ ካላቸው ይልቅ ያለገባ ወንድ ጥሩ ወታደር እንደሚሆን በማመን ወጣት ወንዶች እንዳያገቡ ሕግ ሲያወጣ ቄስ ቫለንታይን አዋጁ ተገቢ እንዳልሆነ በማመኑ ንጉሱን በመቃወም በምስጢር ወጣት ፍቅረኞችን ያጋቡ ነበር። ነገር ግን የቄስ ቫለንታይን ስራ በመታወቁ ንጉሱም እንዲገደል ትእዛዝ አወጣ። በንጉስ ክላውዲዮስ በራሱ ከሮም ውጭ ተገሏል ይባላል። እና ብዙ ሰዎች የፍቅረኞች ቀን ቅዱስ ቫለንታይን ኢተርኒ እውነተኛ የበዓሉ ባለታሪክ ይህ ነው ብለው ያምናሉ። ሌሎች ታሪኮች ደግሞ ቫለንታይን በሮማን እስር ቤቶች እየተሰቃዩ የሚገኙ ክርስቲያኖችን እንዲያመልጡ ይረዳ ነው ይላሉ። በአንድ አፈ ታሪክ እስረኛው ቫለንታይን የመጀመሪያውን የቫለንታይን ሰላምታ ይላከው በፍቅር የወደቀላት ወጣት ምናልባት የአሳሪው ልጅ እንደሆነች ለምትገመተው እንዲሁም በእስር እያለ ለጎበኘችው ነበር። ከመሞቱ በፊት ደብዳቤ ጽፎላት ያንቺ ቫለንታይን ብሎ ፈርሞ ልኮላታል። ይህ አባባል አሁን የምንጠቀምበት ነው። እናም ይሄ ነው የቅዱስ ቫለንታይን ይላሉ። ይህም ሰው በንጉሱ ክላውዲዮስ ተገሏል። በሁሉም ታሪኮች ቅዱስ ቫለንታይን ደግ ጀግናና በተለየ ደግሞ የፍቅር ምሳሌ ተደርጎ ነው የተሳለው። በመካከለኛው ዘመንም እነዚህ ታሪኮች ይዘውት የመጡት ዝና በእንግሊዝና በፈረንሳይ በጣም ታዋቂ ቅዱስ ሰማዕት አድርጓቸዋል። አንዳንዶች የቫለንታይን ቀን በፌብሩዋሪ ማዕከል ላይ የሚከበረው ቫለንታይን የተገደለበትና ሰማዕት የሆነበት ቀን በመሆኑ ነው፣ ይህም በ207 አካባቢ ነው ብለው ያምናሉ። ሌሎች ደግሞ እምነት የሌላቸው ጥንታዊ ሮማውያን ፌብሩዋሪ 15 የሚያከብሩትን የልፕኪሊያ ፌስቲቫልን ቤተክርስቲያናት በመቀየር የክርስቲያን በማድረግ ፌብሩዋሪ 14 በሰማዕቱ ቅዱስ ቫለንታይን ተሰይሟል ይላሉ። ከዚህ አፈ ታሪክ ጀርባ ያለው ታሪክ ጨለም ያለ ነው። ልፕኪሊያ ከተማውን ለማንጻትና ፍሬያማና ጤናማ ዓመት እንዲሆን የሚያከብሩት እንዲሁም ለእርሻም ሴቶችም ልጅ እንዲወልዱ ለመማጸን ለፋኑስ ለሮማ የእርሻ አምላክ ሮምን ለፈጠሯት ሮሙሉስና ሬማስ ለማስታወስ የሚደረግ በዓል ነው። በዓሉም በቄሶች የተለያዩ መስዋዕት በማቅረብ በድንገት የማይተዋወቁ ፍቅረኞችን በማገናኘት ይከበራል። ልፕኪሊያ መጀመሪያ ክርስትና በጀመረበት ዘመን ይከበር ነበር። ነገር ግን በ5ኛው ክፍለ ዘመን አቡነ ጌላሲዮስ ፌብሩዋሪ 14 የቅዱስ ቫለንታይን ቀን እንዲሆን በማወጃቸው ልፕኪሊያ መከበር አቆመ። በዓሉ ከክርስትና ጋር የማይዛመድ የአረማዊ አምልኮን በማለት እንዲቀር ተደረገ። ከዚህ በኋላም ፌብሩዋሪ 14 ከፍቅር ጋር ተገናኘ። ፌብሩዋሪ አጋማሽ ወፎች የሚፈላለጉበት ወቅት መጀመሪያ በመሆኑ በማዕከለኛው ክፍለ ዘመን በእንግላንድ እና በፈረንሳይ ፌብሩዋሪ 14 የፍቅር ቀን እንዲሆን ሀሳብ መጣ። እንግሊዛዊ ገጣሚ ጆፌሪ ቾሰር በ1375 በግጥሙ ቫለንታይን የፍቅር ቀን መሆኑን የሚያሳብቅ ግጥም ጽፏል። የቫለንታይን ሰላምታ ወይም መልካም ምኞት ከመካከለኛው ዘመን በፊት ቀድሞም የነበረ ቢሆንም በጽሑፍ ግን አልነበረም። በ1415 ቻርልስ የተባለ መስፍን በእስር ላይ እያለ ለሚስቱ ግጥም ጽፎላታል። ይህም በብሪታንያ ቤተ መጻሕፍት ስብስብ ውስጥ ይገኛል። ከብዙ ዓመታት በኋላ ንጉሥ ሄነሪ 5ኛ ገጣሚ ቀጥሮ ለካትሪን አሰርቷል። በአሜሪካ፣ በካናዳ፣ በሜክሲኮ፣ በዩናይትድ ኪንግደም፣ ፈረንሳይና አውስትራሊያ የቫለንታይን ቀን ይከበራል። በታላቋ ብሪታንያ የቫለንታይን ቀን ከ17ኛው ክፍለ ዘመን ጀምሮ በስፋት ይከበር ነበር። በ18ኛው ክፍለ ዘመን አጋማሽ አካባቢ ለጓደኛና ለፍቅረኛ በየትኛው የማህበረሰብ ክፍል በንግስታቱም ሆነ በሌሎች በእጅ የተጻፈ ማስታወሻ ወይም ስጦታዎችን በመለዋወጥ ማክበር የተለመደ ሆነ። በ19ኛው ክፍለ ዘመን ደግሞ ማተሚያዎች በመስፋፋታቸው የታተሙ ካርዶች የእጅ ማስታወሻዎቹን ተኩ። የተዘጋጁ ካርዶችም ፊት ለፊት ሰው ፍላጎቱን መግለጽ በማይችልበት ዘመን በቀላል ስሜትን መግለጫ መንገድ ነበሩ። የቪክቶሪያ ዘመን የቫለንታይን ቀን በከፍተኛ ሁኔታ የሚከበርበት ጊዜ ነበር።
የፖስታ መልእክተኞች መልእክቶችን እንዲያደርሱ ማብረታቻና ጉርሻ የሚከፈልበት ሰዎችም ለሚወዱት በጃቸው ጥሩ የሆነ በሪባንና በተለያዩ ጌጣጌጦች ያማረ ማስታወሻ ያዘጋጁ ነበር። ንግስት ቪክቶሪያም ከሎል አልበርት ጋር የቫለንታይን መልእክትን ተለዋውጣዋል። በቫለንታይን ካርዶሽ ላይ በብዛት የሚታየው ቀስትና ደጋን ያዘው ራቆቱን ያለ ትንሽ መልአክ ጥንታዊ ሮማ የፍቅር አምላክ ኮፒድ ከመባሉና የቫለንታይን የፍቅር ካርስ ተከመኑ በፊት ብዙዎች እንደሚያምኑት የግሪኩ ኢሮስ የፍቅር አምላክ በመባል ነው። በግሪክ ስነ ግጥም ውስጥ ኢሮስ በጣም ውብና የማይሞት ዘላለማዊና የአምላክንና የወንድን ባህሪ የሚገልጽ ነው። እሱም የፍቅርና የጥላቻ ሁለት ቀስት ይዝ ነበር። በአፈ ታሪክ እንደሚነገረው ኮፒድ ወይም ትንሹ ጉንጫሙ ባለክብ ፊቱና ባለክንፉ መልአክ የፍቅር አምላክ መልእክተኛ ነው። እንደ ልጅ ከተቀረጸው ማንነቱም ወንድ በመሆኑ ይታወቃል። ወንድ ካሉት አምላኮች ሁሉ ኃይል አለ ብሎ ስለሚያምኑ ነው። ይህም ለማይታወቁ ፍቅረኞች ማሳያ ወርቃማ ቀስት በመጠቀም ፍቅርን ለማስደንገጥና ጥላቻ ለማጥፋት ይጠቀምበታል። ኮፒድ የፍቅር ቀስቱን ወሮ ከመታ ቀጥሎ ከመታገኘ ሰው በፍቅር ታብዳለ። ሰዎች በፍቅር እንዲወድቁ ያደርጋል ይባላል። አሜሪካ በእጅ የተዘጋጁ የቫለንታይን ስጦታዎችን መለዋወጥ በ17ኛው ክፍለ ዘመን እንደጀመረች ይታመናል። በ1840 አስተር ኤ ሃውላንድ የተባለች አሜሪካዊ የቫለንታይን ስጦታ በብዛት በማምረት መሸጥ ጀመረች። እሷም የቫለንታይን እናት በመባል ትታወቃለች። ከረባት ሪባን ባለቀለም ምስሎችን ታመርት ነበር። አሁን በግሪቲንግ ካርድ አሶሲሽን መሰረት ወደ 145 ሚሊዮን የሚሆኑ የቫለንታይን ካርዶች ሰዎች በየአመቱ ይለዋወጣሉ። ይህም በዓለም ሁለተኛው ካርድ የሚለዋወጡበት በዓል ያደርገዋል። ብዙ ካርዶች የሚለዋወጡት በገና ጊዜ ነው። ሁኔታዎች የፍቅር ቀን የተባለው የቅዱስ ቫለንታይን ቀን የባሉ ምክንያት የሆኑት ሁለት የተለያዩ ሰዎች እንደሆኑ ይታመናል። ሰማቱ የቫለንታይን ቀን የተሰየመለት ከሌሎች ቫለንታይን ለመለየት የሮሙ ቅዱስ ቫለንታይን ተብሎ ነው የሚጠራው። የቅዱስ ቫለንታይን የራስ ቀን በሮም በሳንታ ማሪያ ባሲሊካ ይገኛል። በአመት ውስጥ ብዙ ጊዜ ቫለንታይን ቀን ማክበር ይቻላል። ለምሳሌ የቬትሮቮክ ወይም ቫለንታይን ኖቨምበር 3 ወይም ባህላዊውን አካባቢ በመተው የቅዱስ ቫለንታይን ሪሽናይን በጃንዋሪ 7 ማክበር ይቻላል። ወይም ሴቶች ደግሞ ብቸኛ ሴት ሰማዕት የሆነችው ቅዱስ ቫለንታይን ወይም ቫሌንሺያ በጁላይ 6 ወይም ጁላይ 30 ማክበር ይችላሉ። ፍልስጤማዊቷ ቅዱስ ቫሌንሺያ በልጅነቷ በ308 አካባቢ ሰዎች ተሰብስበው ስለ ክርስቶስ እየተነገረ ባለበት ቦታ እሷም በዚያ ተገኝታ እየሰማች እያለ ተይዛ ከእህቷ ጋር ብዩት እያለች ተቃጥላ እንድትሞት የተደረገች ሰማዕት ነች። ከፌብሩዋሪ 8 ጀምሮ በዓሉ በተለያየ ስም ይከበራል። የሮዝ ቀን፣ የጋብቻ ጥያቄ ቀን፣ የቸኮሌት ቀን፣ የቴዲ ቀን፣ የቃል ኪዳን ቀን፣ የማቀፍ ቀን፣ በመጨረሻም የቫለንታይን ቀን። የሮዝ ቀን የቫለንታይን ቀን መጀመሩን ያመስራል። በነገራችን ላይ የቫለንታይን ቀን በየትም ሀገር የህዝብ በዓል ሆኖ አይዘጋም። እንዲሁም እንደ አውሮፓ አቆጣጠር ከ2010 ጀምሮ ኢራን የምዕራባውያን ባህል ለማስፋፋት እና የማይገባ የፍቅር ግንኙነት እንዲፈጠር ያደርጋል በማለት በዓሉ እንዳይከበር አገዳለች። ሳውዲ፣ ኡዝቤኪስታን፣ ኢንዶኔዥያ፣ ፓኪስታን እና ማሌዥያ ከማያከብሩ ሀገሮች ናቸው። ኢትዮጵያውያን በዓሉን እናከብራለን። በዓለም ላይ በሰፊ የሚከበሩ ይህ ቀን ላለፉት ጥቂት ለማይባሉ ዓመታት በተለይ በመዲናዋ ፌብሩዋሪ 14 ሲደርስ ሱቆች በቀይ ልብሶች፣ ሆቴሎች በቀይ ማስጌጫ ተጌጠው የአበባ መደብሮችም ተዘጋጅተው አካባቢውን ሲያደምቁና የማያውቅ ሰው ምንድን ነው ብሎ እንዲጠይቅ በሚያደርግ መልኩ ቀልብ እየያዘ የመጣ በዓል ሆኗል። ይህም ቀስ እያለ በተለያዩ ከተሞችም መታየት የተጀመረ ሲሆን ወጣቶችም ለዚህ ቀን ሲዘጋጁና ሲያከብሩ አስተውለናል። ይህ ቫለንታይን ቀን ፌብሩዋሪ 14 በአብዛኛው አበባ በመለዋወጥና እራት አብሮ በመብላት ይከበራል። በዚህም ጊዜ የአበባ ገበያ ከፍተኛ ሽያጭ ያገኛል። በአዲስ አበባ በዓሉ እንዲከበር ያስለመደው ወይም ፍላጎት ያመጣው ተብሎ የሚታሰበው ብዙ ዓለም አቀፍ ድርጅቶች በመኖራቸው እነሱ ሲያከብሩ በዓሉ እንዲወደድ በመደረጋቸው እና ከውጭ ሀገር የፍቅር ፊልሞች በማየት እንደሆነ ይታመናል። ሆኖም አንዳንድ እምነቶችና ሰዎች የምዕራባውያን ባህል ነው በማለት እንዲከበር አይፈልጉም። አንዳንዶች መነሻ ባዕድ አምልኮ ነው በማለት ባይከበር ይመርጣሉ። እርሶስ ምን ይላሉ? መልሶን እንጠብቃለን።